የሰሜን ምዕራብ እዝ የሰራዊት አባላትና አመራሮች በጋሸና ግንባር በአሸባሪው ህወሓት ኃይል የተቆፈሩ ትላልቅ ምሽጎችን በመስበር ውጊያውን በድል በመወጣታቸውና አካባቢውን ወደ ሰላም በመመለሳቸው ምስጋና አቀረቡላቸዋል። በጋሸና በተዘጋጀ የምስጋና መርሃ ግብር ላይ የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ፣ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፈለ፣ የሰሜን ምዕራብ እዝ አዛዥ ሌተናል ጀነራል ጌታቸው ጉዲናና የእዙ ከፍተኛ አመራሮች ተገኝተዋል። የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ የሰሜን እዝ የሰራዊት አባላት ጋሸና ላይ ኢትዮጵያን ለማፍረስ የመጣን የሽብር ኃይል በመቅበር ታሪክ ሰርተዋል ብለዋል። ወታደራዊ ጠቀሜታ ያለው ስትራቴጂክ ቦታ ከመሆኑ በተጨማሪ ጠላት ኢትዮጵያን እስከ ጥልቀት ገብቶ ለመውረር ስበት ማዕከሉን ለመከላከል እጅግ በጣም የተረባረበበት ቦታ በመሆኑ በዚህ ቁልፍና አስፈላጊ ቀጠና ተሰልፋችሁ ለአንድና ለመጨረሻ ጊዜ ጠላትን ከዚህ ግንባር ጠራርጋችሁ በብዙ ኪሎ ሜትር ከጋሸና ርቆ ወደ አገሩ እንዲያፈገፍግ በማድረጋችሁ ታሪክ የሚዘክረው ስራ የሰራችሁ ልጆች በመሆናችሁ እናንተ ፊት ዛሬ ተገኝቼ ከእናንተ ጋር በመዋሌ እጅግ በጣም ደስ ብሎኛል። የአሸባሪው የህወሓት ኃይል አርሚ አራት ብሎ ይጠራው የነበረው ጦር መደምሰሱ ለመከላከያ ሰራዊት ጉልበት በመስጠቱ በየግንባሩ በቀላሉ ድል እንዲያገኝ ማድረጉንም ጠቅላይ ኤታማዦር ሹሙ ጀነራል ብርሃኑ ጁላ ተናግረዋል። አርሚ አራት ሚሌ ሊገባ የነበረ በካሳኪስታ ግንባር የነበረ በጣም ምርጥ አዛዦች የተመደቡለት ሚሌን ቆርጦ የኢትዮጵያን አንገት ሊቆርጥ ያሰፈሰፈ ከ22,000 በላይ ኃይል ያሰለፈ ነው የነበረው። መጀመሪያ የዚህ አርሚ አከርካሪ ነው የመታ ነው። አከርካሪው ተመቶ በሚያሳዝን ሁኔታ ፍርክስክሱ ወጣ። ከዛ በኋላ ያደረግነው ምንድን ነው? በአርሚ አራት ላይ የተገኘውን ድል በማስፋት አርሚ ሶስትን መቁረጥ ነው። አርሚ ሶስትን ሀርቡ ላይ ቆረጥ ነው። ብትንትኑን አወጣ ነው። የጠላት ኃይል ወደ አማራና አፋር ክልል ዳግም ወረራ እንዳያስቡት ተመተው በሽንፈት ፈርጥጦ እያለ የመከላከያ ሰራዊት እንደመሰስን በሚል የትግራይን ህዝብ እያታለሉት እንደሆነም የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ ተናግረዋል። ወደ አማራ ክልል፣ ወደ አፋር ክልል ላይመለሱ በከፍተኛ ኪሳራና ሽንፈት ወደ ትግራይ ተመልሰው ይገኛሉ። ትግራይ ተመልሰውም እየቆሙ አይደለም፣ ሰራዊቱ እየረገጣቸው እየሄደ ነው። በከነ ሙሉ አቅማችን ነው የወጣ ነው ያሉት። እግዚአብሔር ያሳያችሁ። ከነ ሙሉ አቅማቸው ከወጡ ለምን ወጡ? ከነ ሙሉ አቅማቸው ከነበሩ ለምን ይወጣሉ? አራት ወር ሙሉ በእያንዳንዱ የአማራ ክልል ተራራ ዋጋ ከፍለው ነው ሰሜን ሸዋ የደረሱት። ሰሜን ሸዋ ሲደርሱ 80% የመከላከያ ሰራዊት ደምስሰናል፣ 20 ነው የቀረን ነው ያሉት። እንዴት 20 እየቀረ ወደ ኋላ ትመለሳለህ? አንድን የመከላከያ ሰራዊት ይቅርና 20% አስቀርተህ 50%ን እንኳን ብትመታ ያ ሰራዊት ተሸንፏል። የሰሜን ምዕራብ እዝ አዛዥ ሌተናል ጀነራል ጌታቸው ጉዲና ሰራዊቱ ኢትዮጵያውያን በሰላም እንዲኖሩ በጀግንነት ፈንጂ በመርገጥ አካባቢው ሰላም እንዲሆን ማድረጉንም ተናግረዋል። ለሌላው ተዋግቶ ጠላትን ገሎ ማለፍ ይቻላል። ያፈጠጠን ምሽግ፣ ያፈጠጠን ፈንጂ ረግጦ ህይወት አሳልፎ ሌላው በአኩሪ እንዲኖር ማድረግ በጣም ከባድ ነው። ይሄ ጀግንነት ታቅቦ ሊቀጥል ይገባል። በአሙሲት ምሽግ ላይም ተመሳሳይ ሁኔታ ነው የታየው። በዚህ አጋጣሚ ያሳያችሁት አኩሪ ገድል ለቀጣይ ስንቆቻችን ናቸውና እነሱን አቅበን ተቋማችንን ወደ ላቀ ደረጃ ለማሸጋገር ልንዘጋጅ ይገባል። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፈለ ሰራዊቱ ኢትዮጵያን ከፍርሰት በመታደጉ ሁሌም ሲመሰገን ይኖራል ብለዋል። አላማው
አማራንና አፋርን በማጥቃት የኢትዮጵያ አንድነትን በማፈራረስ በአጠቃላይ በምስራቅ አፍሪካ ትርምስ በመፍጠር የትግራይን የበላይነት እና ታላቅነት የመመስረት ህልም ያለው አረመኔ ጨፍጫፊ ወራሪና ዘረኛ ቡድን ነው የነበረው። የዚህን ሐሳብ ነው በትግላችሁ በመስዋዕትነታችሁ ደም አፈሳችሁ አጥንት ከስክሳችሁ ልክ እንደ አባቶቻችሁ ይሄን የኢትዮጵያ አንድነት ያጸናችሁት። ለዚህም ታላቅ ክብር አለ። በመስከና መርሃ ግብሩ ላይ መከላከያ ሰራዊት ያማራ ልዩ ኃይል ሚሊሻውና ፋኖ ባደረጉት ተጋድሎ ያሸባሩ የህዋት ኃይል ዳግም ስለወረራ እንዳያስቦ ነው ተመቷል ተብሏል።